በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ ላይ ኮን ይህንን ጊዜ የሰጠን ይህንን ጊዜ አደለን የድንግል ማርያም ልጅ ንጉሥ ክርስቶስ ክብር ምስጋና ለእርሱ ይሁን ይህንን መስመር የዘረጋች እናቱ ማምላክ ወላዲት አምላክ እግዜተነ ማርያም ክብር ምስጋና ለእርሷ ይሁን ዘውጥር አትለየንም ና እናመሰግናታለን እናወድሳታለን ጻድቃን ሰማታት ቅዱሳን መላእክት እንደየ ክብርና ምስጋና ለእናንተ ይሁን ሰላም እግዚአብሔር ከእናንተ ጋ ይሆን በማለት ጀምራለው ውድ ቤተሰቦቻችን እንደምን ሰነበታቸው እንደምን ከረማቸው እንደምንስ ቆያችሁ ላችኋለው እናሆ ይህ ያለንበት የታላቁ የአብይ ጾም ወቅት ነው በዚህ ጾም ላይ እንግዲህ ህዝበ ክርስቲያኑ ርቱአን ጾሙን እጅግ በሚደንቅ ትጋትና በጸሎት በጾም ጾሙ እንዳለ ቢሆንም በስግደት በጸሎት እናሳልፋለንና እንደምን በረታችው ለማለት ወዳለው ይህ የጾም ወቅት እንደመሆኑ ለዛሬው የምንማማረው የቅዱስ ማቴዎስ ብስራት ምዕራፍ አራትን በማንሳት ይሆናል ማለት ነው የቅዱስ ማቴዎስ ብስራት ምዕራፍ አራት ላይ አንድ ቃል እናገኛለን ወቅቱ የጾም እንደመሆኑ ከጾም ጋር በተገናኘ እንማማራለን ማለት ነው ጾም ፈተናዎችን የምናልፍበት መሳሪያችን ነው ጾም አጋንንትን መናፈስትን ድል የምናደርግበት መሳሪያችን ነው ጾም ስጋችንን ለነፍሳችን የምናስገዛበት ወቅት ነው ጾም ነፍሳችንን የምናፈረጥምበት የምናደልብበት ስጋችንን ደግሞ የምንጎስምበት መሳሪያችን ነው ይህንንም መሳሪያ ራሱ አምላካችን ንጉሱ ክርስቶስ በመዋለ ስጋዩ በነበረበት ጊዜ ወደ ፈተና ከመግባቱ በፊት ከመፈተኑ በፊት በመንፈስ ከመፈተኑ በፊት ቀድሞ አርባ ቀንና አርባ ሌሊት ጾሞ የጾሙን ውጤት ያየንበት ራሱ ከክርስቶስ የተሰጠን ታላቅ መሳሪያ ነው ስለዚህ ይህም ጾም አርባ ቀን አርባ ሌሊት የጾመበት አሁን ያለንበት ወቅት የአብይ ጾም የምንለው ነው ወይም ደግሞ እንደ ህዝብ የሁዳዴ ጾም ብለን እንጠረዋለን ይህ ታላቅ ጾም ከመደረጉ በፊት እኛ ዛሬ ላይ የምንጾመው ጾም ከመከናወኑ በፊት ንጉስ ክርስቶስ አስቀድሞ ይህንን ጾም ለመጾም ተለይቶ ከህዝቡ ወጣ ወዴት የወጣው ወደ ምድረ በዳ ነው የወጣው አስቀድሞ ክርስቶስ ይህንን ጾም ለመጾም ራሱን ለየ አርባ ቀን አርባ ሌሊት በሚጾምበት ጊዜ በዚህ ጾም ላይ እንዲሁ ከምግብ ብቻ መከልከል ሳይሆን በጸሎት ይተጋ እንደነበር መጽሐፍ ቅዱሱ ይናገራል ስለዚህ አሁን እንዴት ባለ ሁኔታ ነው ጾማችንን እየጾምን ያለ ነው ብለን ስናይ ግን ፍጹም ከዚህ ከአርባ ቀንና አርባ ሌሊቱ ጾም የተራራቀና የተለያየ አጽዋጽዋም ነው እየጾምን ያለ ነው በመጀመሪያ ክርስቶስ ሲጾም ከምግብ ነው የራቀው ከምግብ ራቀ ከዚህ ዓለም ሐሜት ራቀ ከዚህ ዓለም ወሬ ራቀ ከዚህ ዓለም ድምፆች ራቀ ይህም ማለት ከአዝማሪው ከዘፋኙ እንደማለት ነው ጾም ስንጾም በዚህ ዓለም ብንሆንም ልክ የዚህ ዓለም የሆኑ ነገሮችን መተው ስንችል ጆሮአችን አንደበታችን አይናችን ከዚህ ዓለም ነገሮች መጾም ሲችል በትክክልም ከማዕድ የራቅነው ነው ወይም ደግሞ ከማዕድ ያራቅነው ነው ስጋችን እውነትም ጾመ እንላለን ምናልባት በዚህ ዓለም ውስጥ ሆኖ እንዴት እንችላለን እንዴትስ ይቻላል እንል እንችላለን በእውነትም ደግሞ ይቻላል የነነዌ ሰዎች ማሳያ መሆን ይችላሉ ለዚህም ምስክር ናቸው ሦስቱን ቀን እንዴት ባለ አጿጿም እንደ ጾሙ መጽሐፍ ቅዱስ ስለሚተርከው ስለሚያውራ ማለት ነው ስለሚገልጸው ስለዚህ በዚህ የጾም ወቅት የምን ጾመው ወይም ደግሞ የአብይ ጾም ክርስቶስ ከጾመው በኋላ ስላሉ ነገሮች እናወራለን የጾምን ጥቅምም በዛው እናወራለን በዚህ ጾም ላይ ስለ ጾም ስናወራ በመጀመሪያ በማቴዎስ ብስራት ምዕራፍ አራት ላይ እንዲህ ተብሎ ተጽፏል ከዚያ ወዲያ ክርስቶስ ከዳብሎ ሲፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አርባ ቀንና አርባ ሌሊትም ከጦመ በኋላ ተራበ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው ክርስቶስም ጌታ አምላክህን ነው ተብሎ ደግሞ ተጽፏል አለው ደግሞ ዲያብሎስ እጅግ ረዥም ወደ ሆነ ተራራ ወሰደው የዓለምንም መንግሥታት ሁሉ ክብራቸውንም አሳይቶ ወድቀ ብትሰግድልኝ ይህን ሁሉ ሰጠሃለሁ አለው ያን ጊዜ ክርስቶስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው ያን ጊዜ ዲያብሎስ ተወው እነሆም መላእክት ቀርበው ያገለግሉት ነበር እንግዲህ ቤተሰቦች እንደሰማችሁት ይህ ቃል ታላቅ ቃል ነው እንግዲህ ጾም በዚህ ዓለም ላይ ያለብንን ፈተና የምንሻገርበት ነው ጾም የሰዎችን እስራት የምንፈታበት መሳሪያችን ነው ሰዎች በተለያየ መንገድ ያስሩናል። ሰዎች በተለያየ አጋንንታዊ አሰራር ተበትቡናል እኛም ክርስቶስ ዲያብሎስን ድል ባደረገበት መሳሪያ ይኸውም ጾም በምንለው አማካኝነት ከዚህ ስርዓት የምንፈታበት ነው እንደሰማችሁት ክርስቶስ በዲያብሎስ ከመፈተኑ በፊት ፈተናውን ድል ያደርግ ዘንድ ፈተናውን ድል ይነሳ ዘንድ ይህችን አርባ ቀንና አርባለሊት ጾመ ክርስቶስ በሕይወቱ የኖረው በሕይወቱ ሲመላለስ ያሳለፈው ነገር ሁሉ ለእኛ ለሰው ልጆች መማሪያና ትምህርት የሚሰጡ የሕይወት መንገዶች ናቸው ከእነዚህ ውስጥ አንዱ ይቺ የአርባ ቀንና የአርባ ጾም ነው ይህ የአብይ ጾም ክርስቶስ በጠላት ዳቢሎስ ከመፈተኑ በፊት አስቀድሞ ወደ ፈተና ከመግባቱ በፊት ፈተናውን ድል የሚያደርግበትን ጾምን ጾሞ ያሳየን ነው እኛም በዚህ በጾም አማካኝነት ብዙ ችግሮቻችንን ድል የምናደርግበት መሳሪያ ነው ክርስቶስ ሶስቴ በዳቢሎስ ከመፈተኑ በፊት መጀመሪያ መጾም ነበረበት ጾሞ አሳየን ከጾመም በኋላ በእውነት ሰው ከእግዚአብሔር ጋር ሲሆን ፈታኙ ዲያብሎስ ሊፈትን ይመጣል ሰው ከእግዚአብሔር ጋር ካይደለ ዳቢሎስም አይፈትንም እንደውም የበለጠ ብዙ ነገር ያመቻችላል አንተ ግን በእግዚአብሔር መንገድ የምትሄድ ከሆነ በጾም በጸሎት የምትመላለስ ከሆነ ጾም እንደ ክርስቶስ ከጸሎት ጋር ነውና የሚሆነው የክርስቶስን መንገድ ያወቃችሁ ርቷን በሙሉ ስትጾሙ ትጸል ከእግዚአብሔር ጋር የምትገናኙበት ጊዜ ይኖራችኋልና ያንን ደግሞ ዳቢሎስ አይፈልግም ስለዚህ ያኔ ፈታኙ ይቀርባል ማለት ነው ፈታኙ ቢቀርብም መሳሪያችን የሆነውን ጾምን ስለያዝን ይህንን ፈተና ርቷን ሁሉ እናልፈዋለን በእግዚአብሔር ኃይል አርባ ቀንና አርባ ሌሊት ከእግዚአብሔር ጋር መነጋገር ቀላል አይደለም በዚህ በጾም አማካኝነት ሰው ሲጾም እንዲሁ ከምግብ መከልከል ብቻ አይደል እንደሚባለውም የምግብ አድማን ብለው የማይበሉ አሉ ዋተርፋስቲንግ ፋስቲንግ ብለውም የዘመናችን ሳይንስ ያፈራውን እውቀት ይዘው ለነፍሳቸው ጽሙ ሲባሉ የማይጾሙ ሰዎች ስጋቸውን ኪሎቸውን ለመቀነስ ብለው ዳይት ላይነን የሚሉ በ36 ሰዓት አንዴ ውሃ ብቻ የሚጠጡ አሉ እነሱ ለስጋቸው ብለው የሚያደርጉት ጎግልን አምነው ዩቲብን አምነው አምላካቸው ዩቲዩብ እና ጉግል የሆነባቸው ኒውትሪሽን ላይ ነው ምንሰራው የሚሉ ሰዎች ራሱ በሚሰጧቸው ትእዛዝ ጤናን ለማስተካከል ሼፕህን ለማስተካከል ሰውነትህን ለማሳመር በሰው ፊት እንድትታይ በአራት ሰዓት ውስጥ አንዴ ብቻ ብላ በአራት ሰዓት ውስጥ አትክልት ብቻ ብላ በ36 ሰዓት ውስጥ ውሀ ብቻ ጠጣ እየተባሉ ለስጋቸው ማማር የሚጨነቁ ለስጋቸው ማማር ሲሉ ይህንን የሚያደርጉ ሰዎች አሉ ነገር ግን ለነፍስ እስከ ዘጠኝ ሰዓት ጾም ብትለው እንደዚህ አይነቱ ሰው ይከብደዋል ምክንያቱም ስጋን በማሳመር ውስጥ ስጋን በማስዋብ ውስጥ ምቾትን በመፈለግ ውስጥ የስጋን ምቾት በመጠበቅ ውስጥ እግዚአብሔር የለም አጋንንቱ ግን አለ የነፍስን ምቾት በመጠበቅና በማሳመር ውስጥ ግን እግዚአብሔር አለ አጋንንቱም ያንን ሊፈትን ይመጣል ስለዚህ ይህ የጾም ወቅት ለብዙዎቻችን ለርቶአኖች እጅግ ሰላም የምናገኝበት በአግባቡ ከጾም ነው ከእግዚአብሔር ጋር የምንገናኝበት እግዚአብሔርን በውስጣችን ያለውን ጥያቄ የምንጠይቅበት ጥያቄዎቻችንን የምናቀርብበት ለሀገር ለወገን ለልጆቻችን ለጥላቶቻችንም ለወዳጆቻችንም የምንጸልይበት ጊዜ ነው ጾም ሲመጣ ሰው ስለ ራሱ ብቻ የሚጠይቅበት ሳይሆን ስለታመሙ ቤተሰቦቹ ስለታመሙ ጎረቤቶቹ አድሎን ደግሞ ልባሞች ብንሆን እንደ ክርስቶስ አይነት ልብ ካለን ደግሞ ለጠሉን ለጠላቶቻችንም የምንለምንበት ወቅት ነው ጾም ብዙዎቻችን ከጾም ውጪ ሲሆን እንደክማለን ስጋችን እንደፈለገ ሲበላ ይደክማል ስለዚህ ለፈታኙ ደግሞ የበለጠ እንጋለጣለን ማለት ነው በዚህ በጾም ወቅት ግን ቅድም እንዳነበብኩላችሁ በቅዱስ ማቴዎስ ብስራት ምራፍ አራት ላይ እነሆ ክርስቶስ ሶስት የተፈተነ ከጾመ በኋላ ሶስተኛው ፈተና ግን አሁን የዓለም ህዝብ እየተፈተነበት ያለው ፈተና ነው ክርስቶስ ቀድሞ ለእኛ ትምህርት የሆን ዘንድ ይህን ሶስተኛውን ፈተና ሶስቱንም በታላቅ ድል ነው የተወጣው ነገር ግን ይህ ሶስተኛው ፈተና አሁን በመጨረሻው ዘመን የምንፈተንበት ፈተና ነው ክርስቶስም ይህንን ፈተና ዲያብሎስ ይፈትነው ዘንድ ወዶ በጠየቀው ጊዜ ልክ እንደ ሁለቱም ከመጀመሪያው ጀምሮ ፈተና አንድ አንድና በፈተና ሁለት ላይ እንደመለሰለት አይነት ነው የመለሰለት ክርስቶስ ስለዚህ እኛ ክርስቲያኖች በህይወታችን በልጅነታችንም በወጣትነታችንም በእርጅናችንም ዘመን የሚመጡብንን ፈተና ሶስቱንም ጊዜ አንድ አይነት መልስ ነው መስጠት ያለብን ማለት ነው ከክርስቶስ መማር ያለብን ለሶስቱም ክርስቶስ አንድ አይነት መልስ እንደሰጠው እኛም በሶስቱም ዕድሜያችን ገና ህፃን ወይም ደግሞ ልጆች እያለን የምንፈተነውን ፈተና በወጣትነት እድሜያችን የምንፈተነውን ፈተና እንደዚሁም ደግሞ ባረጀን ጊዜ የምንፈተነውን ፈተና ሶስቱንም ፈተናዎች በአግባቡ ተመሳሳይ በሆነ መንገድ መወጣት አለብን ይህም ማለት ምንድን ነው ክርስቶስ ሲፈተን እንደዚህ ነበር ያለው የመጀመሪያው ፈተና ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው ወይም ደግሞ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል ይህ የመጀመሪያው ፈተና ነው ስለዚህ ሰው የሚኖረው በእግዚአብሔር ፍቃድ ነው ከእግዚአብሔር አፍ በሚወጣ ቃል ነው እንጂ በእንጀራ ብቻ አይደለም ብሎ ክርስቶስ ሰው ለመኖር እግዚአብሔር እንደሚያስፈልገው የእግዚአብሔር ፍቃድ እንደሚያስፈልገው ገለጸለት ለዲያብሎስ ዲያብሎስም ያንን ስለሚያቅ ዝም አለ ሰው አሁን ብዙዎቻችን ልጆቻችንን ለማኖር የእኛ መሯሯጥ የእኛ ስራ ይዞ መስራት የእኛ በስራ አማካኝነት የምናመጣው ደሞዝ ልጆቻችንን የሚያኖርልን የሚመስለን እልፍ ኢትዮጵያውያን አለን ነገር ግን የሚያኖረው እግዚአብሔር እንደሆነ ረስተነዋል ስለዚህ ይህ የክርስቶስ ፈተና የመጀመሪያው ፈተና በዲያብሎስ በኩል ቢመጣበትም የሰጠው ምላሽ ለመኖር እግዚአብሔር ያስፈልጋል ብሎ እግዚአብሔርን አስቀደመ እንጂ አዎ ርቦኛል መብላት አለብኝ ለመኖር አላለም የሚያኖር ማን ነው አለው ከእግዚአብሔር የሚወጣ ቃል ነው የእግዚአብሔር ፍቃድ ነው እንደማለት ነው ሁለተኛው ፈተና ከዚህ በኋላ ዳብሎስ ወደ ቅድስት ከተማ ወሰደውና ይላል እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው ይላል ሦስተኛው ፈተና በጣም ይደንቃል አሁን ከቅርብ ጊዜ ወዲህ እያየውት ያለው ነገር አለ ክርስቶስም እንደዚህ ብሎ መለሰለት ለዚህ ፈተና ጌታ አምላክህን አትፈታተ ነው ተብሎ ደግሞ ተጽፏል አለው በነገራችን ላይ የዚህ የሁለተኛው ፈተና መልስ እንደ አብዛኞቻችን ማስተዋል ከቻልን ማስተዋሉን እግዚአብሔር ያድለን ጌታ አምላክህን አትፈታተ ነው ተብሎ ደግሞ ተጽፏል አለው ይላል ይሄ መልስ በዘመናችን እኔ የክርስቶስ ተከታይ ነኝ እኔ ክርስቶስን ነው ሴጣን የለም ሴጣን እኔ ላይ ምንም ስልጣን የለውም ለምንል ሰዎች ማስተዋሉ ካለን በጣም ትልቅ ምላሽ ነው ክርስቶስ ራሱ እግዚአብሔር ሆኖ ሳለ ራሱ እግዚአብሔር ልጅ ሆኖ ሳለ ክርስቶስ ነገር ግን የሰጠው መልስ ለእኛ መማሪያ እንዲሆን ጌታ አምላክህን ነው ተብሎ ደግሞ ተጽፏለ ይሄ ስለ እኛ የተናገረው ነው እንጂ ስለ ራሱ የመለሰው መልስ አይደለም እሱ እግዚአብሔር ነው ምንም እንዳይሆን ያቃል አዎ ምንም አልሆንም እኔ እግዚአብሔር ልጅ ነኝ ማለት እኮ ይችላል እኛ ያንማርበት ዘንድ ጌታ አምላክህን በከንቱ አትፈታተነው ተብሎ ተጽፏል ብሎ ለዳቢሎስ መለሰለት አሁን ብዙዎቻችን ጋር እቺን ነገር አለች እኔ የክርስቶስ ባሪያ ነኝ እኔ የወላሪት አምላክ ልጅ ነኝ እኔ የእግዚአብሔር ልጅ ነኝ ሴጣን በእኔ ላይ ምን ስልጣን አለሁ አዎ ልክ እንደ ዳቢሎሱ ብዙ ሰዎች አሉ አንተ እኮ ልጅ ነ አንተ እኮ የክርስቶስ ባሪያ ነ ክርስቶስ በደሙ የገዛ ነ ምን ስልጣን አለው አጋንንት በአንተ ላይ አይዞ አትፍራ ይሏል ሰውየው እኮ እግዚአብሔርን አያከብርም እግዚአብሔር የሚለውን አይታዘዘውም አብዛኞቻችን በእንደዚህ አይነት አመለካከት ተሸውደናል ብዙዎቻችን እንደውም እየጠፋንበት ያለው አስተምሮ አንደኛው ይሄ ነው ክርስቶስ ጾሞልናል ብሎ የማይጾም ማህበረሰብ በአግባቡ ሳይጾም ክርስቶስ ይህንን ፈተና ሁለተኛውን ፈተና ለማለፍ እኮ ቀድሞ አርባ ቀንና አርባ ለሊት ጾሟል ስንቶቻችንን እንደሱ ጾመን ከእንደዚህ አይነት ፈተና ላይ የምንወድቀው ፈተናውንስ በእንደዚህ አይነት ሁኔታ የምናልፈው ሳይጾም ሳይጸልይ እግዚአብሔርን ሳያናገር ሳይንበረከክ ያምልኮ ሁለት የአምልኮ ውሎ ሳይኖረው ነገር ግን አንተ ክርስቶስ ባሪያ ነ ክርስቶስ በደሙ ገዝቶዋል ዘም ብሎ እየኖረ ሮባር ስለ እርሱ የሚጾመው ጾም ሳይኖረው ስለ ክርስቶስ እቅለት ሳያስብ እየዋለ የተያዘበትን እለት ሳያስብ እየዋለ እየበላ አርብናሮ ስጋውንን ተመችቶት በድሎት እየኖረ አንተ የክርስቶስ ባሪያን አትፍራ ሴጣን በአንተ ላይ ምንም ስልጣን የለውም ይሏል ነገር ግን በብዙ ነገር ያገኘዋል አጋንንቱም ይመቸዋል እንደዚህ ሲለው ሲነቀው እንደውም ይመቸዋል ምክንያቱም ሳያቃው ይጥለዋል ማለት አዘናግቱ በልጆች ይቀጣሃል በስራ ቦታ ይቀጣል፣ በትዳሪ ይቀጣል፣ በቢዝነስ ይቀጣል፣ በንግድህ ይቀጣል በጤና ይቀጣል ምክንያቱም አንተ ራስህን ሳትጾም ሳትጸልይ እንዲሁ ቆልለህ እኔ ጌታ ልጅ ነኝ ጌታ ጌታዊ የሚሉኝ ሁሉ መንግስተ ሰማያትን የሚወርሱ አይምሰላችሁ ያለው እኮ አንድም ስለዚህ ነው በሰማይ ያለውን የአባቴን ትእዛዝ የሚፈጽም እንጂ ጌታዊ ጌታዊ የሚለኝ ሁሉ መንግስተ ሰማያትን የሚወርስ አይደለም ብሏል ስለዚህ ሁለተኛው ፈተና አሁንም በዚህ ዘመን ላይ ላለን ሰዎች ጥሩ መማሪያ ነው የእግዚአብሔር ልጅ እስካሁንክ አንተ ራስን ከዚህ ላይ ወርውር አለሁ እርሱ ግን የእግዚአብሔር ልጅ ሆኖ ሳለ የሰጠው መልስ ለእኛ ትምህርት የሚሆን መልስ ነው ጌታ በከንቱ አትፈታተን አሁንም ክርስቶስ ለእኛ እያስተማረን ነው በዚህ ዘመን እባካችሁን ጌታ አምላካችሁን አትፈታተኑ እያለ ነው ክርስቶስ ይህንን ፈተና ለማለፍ ጾሟል ጸሊዋል እኛስ ምን አድርገን ነው በእውነት ይህንን ጾም እየጾምን ነው በአግባቡ እየጾምን ነው እግዚአብሔርን ትእዛዝ እየፈጸምን ነው ይህንንስ አርገንና ይህንን ተወጥተን ነው እኛ ሰይጣን በእኛ ላይ ምንም ስልጣን የለውም የምንለው ስለዚህ ወደ ፈተና እንዳንገባ መጾም ይጠበቅብናል ፈተናን ቢመጣ ፈተናውን እንድናልፈው ቀድመን መጾም መጸለይ ይገባናል ማለት ነው ክርስቶስ አሁንም ሁለተኛውም ፈተና ጌታ አምላክን አትፈታተ ነው ተብሎ ተጽፏል ብሎ አለፈው እኛም በወጣትነት ዕድሜያችን ብዙ ፈተናዎች ይመጣሉ ብዙ ፈተናዎች ይመጡብናል አንደኛው እንደውም በዚህ በወጣትነት ዘመን ያለ ፈተና ግብዝነት ነው ይህንን ግብዝነት ጌታ አምላክን አትፈታተ ነው ተብሎ ተጽፏል ብለን ማለፍ ይኖርብናል ምክንያቱም እኔ ያቃለው የምንልበት ጊዜ ነው እኔ ያቃለው እኔ ወላዲት አምላክን ይዤ ምን ሆናለሁ እንላለን ግን ልጇን እያሳዘንባት ነው እርሷን እያሳዘንን ነው አያስተዋልን ስላልሆነ ማለት ስለዚህ ጠላ ዲያብሎስ አይቀጡ ቅጣት ይቀጣናል ማለት ነው በመጨረሻም ሶስተኛውና የመጨረሻው ፈተና በዚህ ባለንበት የመጨረሻው ዘመን በግልጽ የሚታይ ፈተና ነው ይህም ሶስተኛው ፈተና ቤተሰቦች እንግዲህ እንድታስተውሉት እወዳለሁ ፈልጋለሁ ብዙ ሰዎች እየተፈተኑበት ያለ ፈተና ነው በዚህ ዘመን የዚህ የሶስተኛው ፈተና መገለጫ ነው ብያምናለሁ እንዲህ ይላል ደግሞ ዳቢሎስ እጅግ ረዥም ወደ ተራራ ወሰደው የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ይላል ወድቃ ብትሰግድልኝ ይህንን ሁሉ እሰጠሃለሁ አለው እንደምታውቁት ቤተሰቦች ዳቢሎስ የዚህ ዓለም ገዢ ይባላል የዚህ ዓለም ገዢ ካስባለው ነገሮች ውስጥ አንዱ እና ዋናው በዚህ ምዕራፍ ላይ እንዳነበኩላችሁ እንደዚህ የሚለው ቃል ላይ አተኩሩ የዓለምን መንግስታት ሁሉ ክብራቸውንም አሳየው ወድቀ ብትሰግድልኝ ይህንን ሁሉ ሰጣለሁ አለው የዓለምን መንግስታት ክብራቸውን ሁሉ አሳየው ወድቀ ብትሰግድልኝ ይህንን ሁሉ ለአንተ ሰጣለሁ አለው ስለዚህ አንድ ሰው ለሰው የሚሰጠው ነገር ካለ ያ የሚሰጠው ነገር የራሱ መሆን አለበት አደለ ስለዚህ ዳቢሎስ ለክርስቶስ ሰጣለው ያለው የለምን መንግስታት ስልጣን የአውሬው ነው ማለት ነው ለዛ ነው የዚህ ዓለም ገዢ የሚባለው ዳቢሎስ ለክርስቶስ እሰጣለው ያለው ስልጣን በዳቢሎስ እጅ ያለ ስልጣን ስለሆነ ነው በሱ ፍቃድ የሚከናወን በሱ ፍቃድ የሚሆን ስልጣን ስለሆነ ነው ለዛም ነው የዚህ ዓለም ገዢ የተባለው ይህንን አለም የሚገዙ መንግስታት በአጠቃላይ አብዛኞቹ ከእርሱ ፈቃድ በመነሳት የመጡ መንግስታት ናቸው ይህንን አለም ይገዛባቸዋል ማለት ነው የሚፈልገውን ፖሊሲ እንዲያረቁለት እያደረገ የእግዚአብሔር ህዝቦችን የሚዳኝበት የእግዚአብሔር ህዝቦችን የሚመራበት ስርዓት መንግስታዊ ስርዓት ያቋቁማል ማለት ነው ይሄ ነገር ክርስቶስንም አሁን በዘመናችን እንዳሉት ባለስልጣናት በዘመናችን እንዳሉት ዝነኛ ሰዎች በዘመናችን እንዳሉ ማህበሮች ነ በህቡ በሚስጥራዊ ማህበረሰብነት ተደራጅተው እየሰሩ ያሉ ያኔም ነበሩ ምክንያቱም እሱ ቀድሞውኑ ነው አለምን በውስጡ ያሉትን የሰው ልጆች ሙሉ ለሙሉ ወደ ገሀነ በሳት ለመውሰድ አቅዶና አልሞ የሚሰራው የነበረው ስለዚህ ክርስቶስን አውሬው ወይም ዲያብሎስ የራሱ የሆነውን የእጁ ስራ የሆነውን የዚህ አለምን መንግስታት አሳየው አሳየውና ሰው ስለመሰለው አሳየውና በዚህ ዘመን እንዳለን ህዝቦች ስለቆጠረው እንደ ስላየው ይህንን ስልጣን እሰጥለው ብትሰግድልኝ የዓለምንም መንግስታት ሁሉ ክብራቸውን አሳየው ወድቀ ብትሰግድልኝ ይህንን ሁሉ እሰጥለው አለው እንግዲህ ተመልከቱ ክርስቶስን ይህንን ስልጣን እሰጣል ምን ሲያረግለት ነው ወድቆ ቢሰግድለት ወድቀ ከሰገድክልኝ ይሰጣለሁ ነው ያለው ክርስቶስ ይህንን ፈተና ለማለፍ ቀድሞ እሱ አርባ ቀን አርባ ሌሊት ጾመዋል በዛ በጾሙ ጸልየዋል ሰው ሲጸልይና ሲጾም የስጋ ነገሩ አሳስበው ንግስና አማልለውም የዚህ ዓለም ስልጣን አይደንቀውም አይገርመውም። ምክንያቱም እሱ ከሆድ በላይ ስለሆነ አርባ ቀን አርባ ሌሊት ሆዱን ስርዓቱን አስይዞታል ሰው ከሆድ በላይ ካልሆነ በጭንቅላት ሊያስብ አይችልም ከሆድ በታች ግን ከሆነ ሴሰኛ ሴሰኛና ዝሙተኛ ነው ምን ሆነው አያችሁ ክርስቶስ ከሆድ በላይ ስለነበረ በእውነት ጾሞ ጸልዮ ለእኛ ትምህርት የሆነን ዘንድ አሳየን ስንጾም ስንጸልይ ይህንን የዲያብሎስ ፈተና እናልፋለን አሁን ብዙ ወገኖቻችን በዚህ ፈተና ተፈትነው የወደቁ አሉ ቤተሰቦቻቸውን ለስልጣን ለሀብት ለዝና ብለው አሳልፈው የሰጡ ብዙ ወገኖቻችን አሉ ለዝና ብለው ነጮቹ ጥቁሮቹ ብዙ ቤተሰቦቻቸውን አሳልፈው ሰጥተዋል የምንወዳቸው የምንከተላቸው የምናቃቸው ታዋቂ ዘፋኞችና የፊልም አክተሮች እንደዚሁም በፋሽኑ አለምና በዲዛይኑ አለም ያሉ ታዋቂ ሰዎች ብዙ ቤተሰቦቻቸውን ገብረዋል ምክንያቱም ወድቀው ስለሰገዱለት ወድቀው ሲሰግዱለት የእሱ የሆነውን ሀብት የእሱ የሆነውን ስልጣን የዚህን አለም አብለጭላጭ ነገር ሁሉ አድሏቸዋል የእሱ ስለሆነ ነው ያደላቸው እሱ ግን ሲሰጥ እሱ ግን ሲያድል እንዲሁ የሚሰጥ አይደለም ክፉነውና ነውና መስዋዕትነትን ይጠይቃል ግብር ይጠይቃል እስከምን የራስን የገዛን የልጅን ደም እንደዚሁም የራስን ደሙላ ይጠይቃል ክርስቶስን በዛ መንገድ ነበር ሊፈትን የፈለገው ክርስቶስ ግን ቀድሞ ለእኛ ትምህርት የሆነን ዘንድ መጀመሪያ ከፈተና የምናልፍበትን መሳሪያችንን ጾምን አደለን ጾሞ አሳየን ሰው ሲጾም ድል ያደርጋል ጠላት ዳቢሎስን እንደ ጉም ያበኑ ሰው ሲጾም ሆዱን ይገቷል የሆዱ ነገር አያታልለውም ጉቦ አያታልለውም ስጋዊ ከሆነ ነገር አልፎ ሄዷል ማለት ነው ስለዚህ ወድቀው ለሰገዱለት ሁሉ ስልጣን ሰጥቷቸኋል ክርስቶስ ግን ወድቆ አልሰገደለትም የእኛ ምላክ የእኛ ጌታ ለእኛ ትምህርት የሆን ዘንድ ከዳቢሎስ በነኚ በሶስት ፈተናዎች ተፈተነ ነገር ግን መጨረሻ በሦስተኛውም ጊዜ ከልጅነት ጀምሮ እኛም ከንጋት ጀምሮ እዛ በኩለቀል ላይ ከዛ ደግሞ በቀትር ላይ በሰርክ ሰዓት ላይ እንፈተናለን እነኚህ ሶስት ምሳሌዎች ሶስቱ ፈተናዎች እድሜዎቻችንንም የምንፈተንባቸውን ዘመናትንም ይነግሩናል ስለዚህ መጨረሻም ሲፈተን ለእግዚአብሔር ለአምላክ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ምንኛ ደስ ይላል በመጨረሻው ዘመናችን ስለ እግዚአብሔር እንዲመስክረን ማለፍ ምንኛ ደስ ይላል ከልጅነታችን ጀምሮ ስለ እግዚአብሔር እየመሰከር ኖረን ልክ እንደዚህ እንደ ሶስተኛው ፈተናም የመጨረሻውን ፈተና ሂድ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ብለን ማለፍ ይኖርብናል ንጉሥ ክርስቶስ በእውነት ማስተዋሉን ይስጠን ማስተዋሉን ያድለን ይህ ወቅት ብዙ ዓለማዊ የሆኑ ምኞታችንን ፍላጎታችንን ፈተናችንን ለእግዚአብሔር ለአምላክ ብቻ በማለት ስጋችንን የምናስገዛበት ወቅት ነው ለእግዚአብሔር ለአምላክ ብቻ አድርግ ስጋችንን የምንጎስብበት ወቅት ነው ለእግዚአብሔር ለአምላክ ብቻ ስገድ እያለን የምንኖረው ህይወት ዛሬ ላይ አስፈላጊ ነው ለእኛ አምላካችን ንጉሥ ክርስቶስ እነኝን ሶስቱን ፈተና ካለፈ በኋላ እንደዚህ ይላል ያን ጊዜ ኢየሱስ ሂዳን ተሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው ያን ጊዜ ዲያብሎስ ተወው እነሆም መላእክት ቀርበው ያገለግሉት ነበር አያችሁ እስከ መጨረሻው ድል ስናደርግ መላእክት ይራዱናል ምክንያቱም አምላካቸውን አክብረናል አምላካቸውን አስደስተናል በእውነት በእግዚአብሔር መንገድ ሄደናልና የእግዚአብሔር መልአክ እግዚአብሔርን በሚፈሩት ላይ ይረባል እንደተባለው በእኛም ህይወት ላይ ይረባል በእኛም ቤት ላይ ይረባል በስራ ቦታችን ይረባል ጠላታችንን ያሳፍርልናል ከዚህ ሁላ በፊት ግን ምንን አስቀደመ ክርስቶስ ጾምንና ጸሎትን አርባ ቀን አርባ ሌሊት ጾመ እኛም በዚህ የጾም ወቅት እንደዚህ ጾመን ጠላት ዳቢሎስን ፈተናውን ድል አድርገን በቀሪው የህይወት ዘመናችን መላእክቶች የሚራዱበትን መላእክቶች ሊረዱን የሚመላለሱበትን መንገድ የምናሳምርበት መሳሪያችን ነው ጾም ጸሎት ስለዚህ መላእክት ክርስቶስን ያገለግሉት ነበር እንደ ተባለ ሁሉ እኛም ፈተናዎቻችንን በእግዚአብሔር ኃይል ስናልፍ በተሰጠን የጾም መሳሪያ ማለፍ ስንችል እንደዚህ ያለ ብቃት ላይ ስንደርስ ከሆድ በላይ ስንሆን ወዳችንን ማስገዛት ስንችል መላእክቶች በእውነት እለት እለት ይራዱናል ከጠዋት ጀምሮ እስከምንተኛ ምንተኛ ድረስ ስንተኛም ጀምሮ እስከሚነጋ ድረስ መላእክቶች ይራዱናል ጻድቃን ሰማታት ቅዱሳን ይራዱናል አሳልፈው ለዳቢሎስ አይሰጡንም ነገር ግን ስጋችን ጾምና ጸሎት ካለመደ የአጋንንት የዳቢሎስ መጫወቻ እንሆናለን አዎ የዚህ ዓለም መንግስታት ሰግደውለት እኮ ይህንን ስልጣን ያደላቸው ስለ ሆዳቸው ስላደሩ ነው ከሆድ በታች ስላሰቡ ነው ሰው ስለሚበላው ስለሚጠጣው ግድ ከሌለው ከሆድ በላይ ይሆናል ነገር ግን ከጸሎት ጋር ሲሆን ከስግደት ጋር ሲሆን ማለት ነው አለበለዛ ግን የምግብ አድማ ይሆናል አንዳንድ ፖለቲከኞች የፖለቲካ እስረኞች እንደሚያደርጉት የዩኒቨርስቲ ተማሪዎችም የምግብ አድማ እንደሚያደርጉት ይሆንብናል ያ ስጋዊ ጊዜያዊ ጥቅምን ፍለጋ ነው የነፍስ ጥቅምን ግን ስንፈልግ መንፈሳዊ ሀይልን መላበስ ስንፈልግ ጾምና ጸሎት አንድ ላይ ይያያዛሉ አምልኮት ስግደት ይኖራል ከዛጋ ሲሆን ጠላት ዳቢሎስ ድል ይነሳል የጠላት ዳቢሎስ ስልጣን ያልሆነ የእግዚአብሔር ስልጣን የሆነ እንታደላለን ማለት ነው እግዚአብሔር እንደ ንጉሱ ሰለሞን ያረጋሃል እናም ወገኖቼ በዚህ በጾም ወቅት በርትተን እንጾም ዘንድ እንጸልይ ዘንድ እያሳሰብኩ የዛሬውን ትምህርቴን በብስራታዊው ቅዱስ ማቴዎስ ምዕራፍ አራት ላይ ክርስቶስ ወደ በረሃ ወጥቶ የተፈተነውን ፈተናዎች አንስተን ተማማረን ማለት ነው መልካም ጊዜ እንዲሆንላችሁ ከወዲሁ እየተመኘው ለዛሬ ይቆየን ላለው ክብር ምስጋና አምልኮ ውዳሴ የባህሪው የሆነ ንጉስ ክርስቶስ ይክበር ይመስገን እናታችን ወላዲት አምላክ አሁንም ክብር ምስጋና ለርሷ ይሁን ጻድቃን ሰማዕታት ቅዱሳ እንደናግላን እንደየክብራችው ክብርና ምስጋና ልናንተ ላለው ይቆየን La'ikun la'ikun la'ikun. The ethiopia